እንግዲህ ልክ እንደምትመለከቱት ቀጥታ ወደ አካውንታችን ትራንስፈር ተደርጎ ደርሷል ይላል። ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ይዘላችሁ የመጣነው እንግዲህ እንደተለመደው የሃው ቱ ሜክ መኒ ነው። ዛሬ ግን ይዘላችሁ የመጣነው ፕሩፍ አለ ወደ አካውንታችን ሲገባና ስንት ብር እንደተቀበልንም የምናሳያችሁ ይሆናል። በዚሁ በመናሳያችሁ መንገድ ማለት ነው። ቪዲዮውን እስከመጨረሻው ማየት ግድ ነው። ምክንያቱም በዚህ ቪዲዮ ላይ አንዲት ነገር ሚስ ካደረጋችሁ ምናልባት የሰራነውን ገንዘብ መስራት ላትችሉ ትችላላችሁ። ስለዚህ በትክክል ቪዲዮውን እስከመጨረሻው መመልከቶ ግድ ነውና ቪዲዮውን እስከመጨረሻው ይመልከቱ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ በማድረግ በነፃ ነው እንግዲህ እቺ ቀይዋ በተን ወደ ግሬ ወይም ወደ ግራጫ ተቀይሯታላችሁ ማለት ነው። ቪዲዮንም ላይክ አድርጋችሁ ለሌሎች እንዲደርስ አድርጉ። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው እንግዲህ ባልኩት መሰረት ተመልሼ መጥቻለሁ። ዛሬ እንግዲህ ከፕሩፍ ጋር ነው እንደነገርኳችሁ። ስለዚህ መጀመሪያ የአፕሊኬሽኑ እንዴት እንደምታወርዱ ታሳያችኋለሁ። ይሄ ጌም በመጫወት ብቻ ነው የሚከፍላችሁ። ብሊንግ ብላችሁ ሰርች ታረጋላችሁ ፕሌይ ስቶር ላይ ከገባችሁ በኋላ መጀመሪያ ላይ የሚመጡት ኦልሞስት 5 ወይ 6 ጌሞች ብሊንግ የተባሉት አንድ አይነት ናቸው። በዚህ የሚከፍላችሁ ነው። ስለዚህ ሁሉንም አንድ ላይ ያወርዳችሁ ልጫወታችሁ ብትሉ እንኳን አንድ ላይ ነው ሳንቲሙ እየተጠራቀመ የሚሄድላችሁ። ስለዚህ እናንተ 5-6 ጌም ተጫውታችሁ አንድ አይነት ክፍያ አንድ አይነት ቦታ ላይ ይቀመጥላችኋል ማለት ነው። ስለዚህ አንድ ላይ እየተጠራቀመ ዊዝድሮ ማድረግ የምትችሉበት አለ ማለት ነው። ስለዚህ እዚህ ጋር እኔ ኦሬዲ ስላወረድኩት ቀጥታ ቢትኮይን ብሎክ የሚለውን ጌም እንከፍታለን። ከዛም እንግዲህ ብሊክ የምትሉት ይሄኛው የቢትኮይን ነው። እንግዲህ የተወሰነ ይሄንን ጌሞችን በመጫወት ሳንቲሞችን መሰብሰብ ነው ማለት ነው። የራሱ የሳንቲም ቫልዩ አለው። ስለዚህ እናንተ እነዛን ካገኛችሁ በኋላ ምንም ሚኒመም ዊዝድሮ የለውም፣ ኢንስታንት ነው። በቃ ካወጣችሁት ይከፍላችኋል እና ደግሞ ምንም ሊሚት የለውም፣ ሚኒመም ፔይአውት የለውም። ተጫውታችሁ የመጀመሪያውን አውጥታችሁ ማረጋገጥ ትችላላችሁ። ስለዚህ እኔ እዚህ ጋር እንደምትመለከቱት ወደ 341305 ኮይኖችን ሰብስብ ያለው ይሄን ጌም በመጫወት ብቻ ማለት ነው። ይሄን ጌም ስላችሁ ሌላ 3-4 ጌሞች አሉ። እንዳይደብራችሁ አንዳንዴ እየቀያየራችሁ መጫወት ትችላላችሁ። እዚህ ጋር እንግዲህ በቢትኮይን እንደምታዩት ገብቶልኛል። ስለዚህ አሁን በቀጥታ ይሄ አካውንቴ የምትመለከቱት ነው። ስለዚህ ፕሌን አድርገን እናስጀምራለን ማለት ነው። እዚህ ጋር እነሱ ምንድነው በመሃል ማስታወቂያዎች ይመጣሉ። እነዛን ታያላችሁ። ብዙ ከባዶች አይደሉም። ስለዚህ እነሱን ትጫወታላችሁ። በቃ አለቀ። እናንተ ገንዘብ ይከፈላችኋል ማለት ነው። 3-4 አይነቶች አሉ። ስለዚህ መጀመሪያ ሳይን አፕ አድርጉ ይላችኋል። እኔ ኦሬዲ ሳይን አፕ ላደረኩ ነው። ሳይን አፕ ስታደርጉ በጉግል ብታደርጉት ይመረጣል። እዚህ ጋር ጌሙ ይጀምራል። የተለያዩ አይነት እንትኖች አሉት፣ ፊውቸሮች አሉት። እዚህ ጌም ላይ ሁለት ልክ እንደምትመለከቱት አሁን እዚህ ጋር እንድታጥፉለት የሚፈልገው የራሱ የሆነ የጌሙ አጫወት ይኖረዋል። ነገር ግን እናንተ ያሳስባችሁ ማለት ይሄ ጌሙ አላለቀም ክፍያ ይፈጸምላችኋል ማለት ነው። ነገር ግን እዚህ ጋር አንዳንዴ የኮይኖች መጠን የሚቀንስበት ጊዜ አለ። ብዙ ስቴፖችን አላልፉ ስትሉ ደጋግማችሁ ስትጫወቱት ያንን ስቴፕ ብር መጠኑ የሚሰጣችሁ እየቀነሰ ይመጣል እንጂ ያላችሁን ገንዘብ ግን ሁሌ የሚሰጣችኋልና ጌሙን ስታልፉት ደግሞ ወይም ደግሞ በደንብ ተጫውታችሁ እያሸነፋችሁ የምትጫወቱት ከሆነ ደግሞ ሙሉ 3000-4000 ኮይን አንድ ጊዜ ይሰጣችኋል ማለት ነው። ስለዚህ ይሄንን በመታደርጉበት ጊዜ እናንተ ሞር ተጠቃሚ ትሆናላችሁ። በደንብ ጌሙን ከተጫወታችሁት ያው ጊዜያችሁን ማባከን ሳይሆን በመጫወት የተለያዩ ሶሻል ሚዲያዎች ላይ ማየት በመታጠፉትን ጊዜ በዚህ አይነት መልኩ እናንተ ገንዘብ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቷቸው እያጠፋው ነው። እናም በቀጣይ ደግሞ እዚህ በፊት ምናልባት የሰራሁትን ቪዲዮ ካላያችሁ የሃው ቱ ሜክ መኒ ሪል ማይን ማድረጊያ እናንተ በነፃ ነው። ለ180 ቀን ራሱ የፓወር መግዣ እየሰጣችሁ ይቆያል። ከዛ በኋላ ግን መስጠቱን ያቆማል። እናንተ ኢንቨስት አድርጋችሁ እንዴት መስራት እንደምትችሉ ሰራለሁ ብዬ ነበር። ስለዚህ ያም ደግሞ በጣም ብዙ ገንዘብ ነው የሚሰራ። እናንተ ምንም ስራ መስራት አይጠበቅባችሁም። ያንን ቪዲዮ ካላያችሁት እዚህ ጋር ስክሪኑ ላይ የምትመለከቱት ነው። ቻናላችን ላይ በመሄድ ከፊት ለፊት ታገኙታላችሁ። እንግዲህ ይሄ ጌሙ አለቀ ማለት ነው። ስለዚህ አሁን ሆም ብለን እንወጣለን። ሆም ብለን ስንሄድ ወደ ዋናው ማውጫ ይመልሰናል።
ስለዚህ እዚህ ጋር አሁን ካሽ አውት ማድረግ ነው ያለብን ማለት ነው። ስለዚህ እዚህ ጋር የምትመለከቱት የኮይን አካውንት ቢትኮይን አካውንታችን ላይ የገባልን ቢትኮይን አማውንት ያሳያል 300.00 ቢትኮይን ገብቶልናል 342። ስለዚህ ክሬት ኮይን ቤዝ ይላችኋል። ኮይን ቤዝ ከሌላችሁ ክሬት ታደርጋላችሁ። ኮይን ቤዝ ያላችሁ ደግሞ እዚህ ጋር አካውንታችሁን ታስገቡለታላችሁ ማለት ነው። ኢሜል አድሬሱን ብቻ ነው አድሬሱን እንትኑን ማስቀመጥ የማይጠበቅባችሁም። የቢትኮይን አካውንታችሁን አድሬስ ጀስት ኢሜሉን ካስገባችሁለት በዛ ኢሜል የተከፈተው ኮይን ቤዝ አካውንት ላይ ወስዶ ያስቀምጣል። ኮይን ቤዝ ላይ እንዴት አካውንት መክፈት እንደምትችሉ የማታውቁ ሰዎች ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ እዚህ ጋር ስክሪኑ ላይ የምትመለከቱት YoFan Tech ቢትኮይን ብላችሁ ሰርች ብታደርጉ ወይ ምናምን በቀጥታኛ ቻናል ላይ ቀጥታ የሚመጣላችሁ እሱ ስለሆነ እንዴት አከፋፈቱን መክፈት እንደምትችሉ በቀላል ያሳየሁት ቪዲዮ አለ። እሱም ማየት ትችላላችሁ ማለት ነው። ስለዚህ ካሽ አውት አደረግነ ማለት ነው። ስለዚህ ካሽ አውት ማድረግ ትፈልጋለህ እርግጠኛ ነህ ይላል። ኦኬ እንለዋለን። ስለዚህ ትንሽ እንጠብቀዋለን። ኦሬዲ ሳንቲማችን ወደ ቢትኮይን ቀየርነ ማለት ነው። ይሄ ምናልባት ከ24 እስከ 48 ሰዓት ሊያስጠብቅ ይችላል ይላል። ነገር ግን ያ ማለት ያስጠብቃል አይደለም። አንዳንድ ጊዜ በጣም ፈጥኖ የሚገባል። እዚህ ጋር ስኪፕ እናደርጋለን። ኦሬዲ እነሱ ስለሆነ ልክ እንደምትመለከቱት እዚህ ጋር ያለንን ገንዘብ በሙሉ ዜሮ አድርጎታል ማለት ነው። ፕሮሰስ እያደረገ ነው። ኢሜል ይደርሳል ተብያለሁ። ስለዚህ እንጠብቃለን ማለት ነው። በ24 ሰዓት እና 48 ሰዓት ሆፕፉሊ ላይፈጅ ይችላል ብዬ ተስፋ አደርጋለሁ። ሲደርስ እንግዲህ እናያለን። ትናንትና ማታ 15 ሰዓት ከ57 ሰዓት አካባቢ ነው ማታ ላይ ሌሊት ላይ ቀረጽኩት የነበር ቪዲዮን። አሁን ኢሜል ገብቶ ከሆነ ቼክ እናደርጋለን። ኢሜል ልካለሁ ስላለ ልክ እንደምትመለከቱት ከኮይን ቤዝም ከብሊንግ ሳፖርትም ገብቶልናል። እስኪ ብሊንጉን ስንከፍተው እንግዲህ ልክ እንደምትመለከቱት ያልናት ገንዘብ ቢትኮይን ቀጥታ ወደ አካውንታችን ትራንስፈር ተደርጎ ደርሷል ይላል። ስለዚህ ይሄ የተላከልንም እንግዲህ 6 ሰዓት ከ7 AM ነው። ይሄ ማለት ኦልሞስት በ10 ደቂቃ ውስጥ ደርሷል ማለት ነው። በጣም ፈጣን ነው ሲልክ። እናም ይሄንን ይመስላል። አሁን ደግሞ እስኪ ወደ ኮይን ቤዝ የተላከውን ኢሜል ቼክ እናድርግ። ከዛም በቀጥታ ወደ ኮይን ቤዝ በመሄድ ቼክ እናደርጋለን ማለት ነው ስንት እንደላከልን። ስለዚህ ይሄ በቢትኮይን ስለሆነ ኦሬዲ ልክ እንደምትመለከቱት ኮይን ቤዝ you just received successfully ብሏል። ስለዚህ ይሄንን ያክል ቢትኮይን ተቀብለናል። 7 ብር ከ70 ሳንቲም ተቀብለናል። በቀጥታ ከblink.com የተላከ ገንዘብ ነው ይላል። ስለዚህ እሱን ቼክ እናደርጋለን ወደ አካውንታችን በመሄድ ማለት ነው። አብራችሁን ቆዩ። እንግዲህ ኮይን ቤዝ አካውንታችን ጋር መጣናል። እንግዲህ ቅድም ላይ እንደነገርኳችሁ የኮይን ቤዝ ካላያችሁ አከፋፈቱ ቀላል ነው። በቪዲዮ ስለሰራላችሁ ዛሬ ገብታችሁ ቼክ ማድረግ ትችላላችሁ። በነገራችን ላይ ትረስት ዋሌት ወይም የተለያዩ ዋሌቶችን የምትጠቀሙ ሰዎች ግዴታ ይሄንን ገንዘብ መስራት የምትፈልጉ ከሆነ የኮይን ቤዝ ዋሌት ያስፈልጋችኋል። እሱ መክፈት አለባችሁ። ምክንያቱም ያኛው አፕሊኬሽኑ የብሊንግ የሚሰራው በዚህ በኮይን ቤዝ ዋሌት ብቻ ስለሆነ ገንዘባችሁ እንዲገባላችሁ ከፈለጋችሁ በዚህ ማስላክ አለባችሁ። ስለዚህ አሁን በቀጥታ ኮይን ቤዝ ዋሌታችን ላይ ገንዘቡ መድረሱን ቼክ እናደርጋለን። ስለዚህ ልክ እንደምትመለከቱት እንግዲህ የአንድ ቢትኮይን ኖራችሁ ማለት በቢትኮይን መስራት አንዳንዴ ጥቅሙ ለዚህ ነው። 2,336,155 ብር ከ40 ሳንቲም ገብቷል። በ1% 96 ሳንቲም 1.96% ጨማሪ አድርጓል ማለት ነው። ስለዚህ እናንተ ብራችሁ ምናልባትም በጣም ትንሽ ነው ብላችሁ ያዛችሁት ከሆነ ጊዜ በኋላ በጣም በከፍተኛ ሁኔታ ጨምሮ ልታገኙት ትችላላችሁ ማለት ነው። ስለዚህ አሁን ገብተን ቀጥታ ዋሌታችን ጋር የገባልንን ብር እናያለን። ይሄ በዲሴምበር 14 እንግዲህ ከብሊንግ እንደምትመለከቱት ሪሲቭድ ያደረግነው ቢትኮይን አለ ማለት ነው። ይሄ $7 ከ7 ብር ይላል። ነገር ግን ይሄንን የተጫወትኩት ኦልሞስት አንድ ቀን በሚሆን ነው። እናም እናንተ ግን
ጌም በመጫወት ጊዜያችሁን የምታጠፉ ከሆነ ይሄንን ጌም በመጫወት እናንተ ቀጥታ ገንዘብ መስራት ትችላላችሁ ማለት ነው። ከቢትኮይንም እንግዲህ እንዴት ማውጣት እንደምትፈልጉ ኢንቨስት ማድረግ እንደምትፈልጉ ምናምን ሀሳቦች ካላችሁ ኮሜንት ላይ ጻፉልን። በቀጣይ ቪዲዮ የምንሰራላችሁ ይሆናል። ቪዲዮ እንግዲህ ያያችሁትን ይመስላል። እንደወደዳችሁት ተስፋ እናደርጋለን። ይሄ ቢጨመር የምትሏቸው ነገሮች እንደተለመደው ኮሜንት ላይ ጻፉልን። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቻው።